ሰላም ጠና ይስጥልን የተወደዳቸው የዱልስ ቤተሰቦች በእያላችሁበት የአለም ዳርቻ ሰላማቸው የበዛ ይሁን ውድ የቻናላችን ቤተሰቦች ቻናላችንን ላይክ ሼር እንዲሁም ሰብስክራይብ በማድረግ ቤተሰብ ተሆኑ ዘንድ ግብዣችን ነው ቻናላችን እንደሚታወቀው ወቅታዊ ተአማኒ እና ሀገራዊ ይዘት ያላቸው መረጃዎችን በቀዳሚነትና በፍጥነት ወደ እናንተ አድማጮች ያደርሳል እኛም በቻናላችን የሚቀርቡትን መረጃዎች አዳዲስ ክስተቶች በፍጥነት እንዲደርሱ ቻናላችንን ሰብስክራይብ በማድረግ የመረጃችን ተቋዳሽ ተሆኑ ዘንድ ግብዣችን ነው ለዛሬ ያዝናቸው መረጃዎች ይኖራሉ እነሱን ባጭሩና አስተዋውቃችሁና በዝርዝር የምንመለከታቸው ይሆናል አሜሪካ ኢትዮጵያ ላይ ማዕቀብ ልትጥል እንደምትችል አስታውቃለች የምትጥለው ማቀብ በምን ጉዳይ ነው በምንስ ምክንያት የሚለው በመረጃችን ተካቶም ይዘነዋል በሌላ ጉዳይ ደግሞ የወልቃይት ጠገዴ ሳቲት ሁመራ ዞን ምክትል አስተዳደር ሰላምና ደህንነት ኃላፊ የሆኑት ኮሎኔል ደመቀ ዘውዱ መሰማት ያለበትን በወቅታዊ ጉዳይ ላይ ያነሱት ሀሳብ አለ እሱንም በመረጃችን እንግዲህ አካተን ይዘነዋል እስከ መረጃው ፍጻሜ አብራችሁን ትቆዩ ዘንድ ግብዣችን ነው አሁን ወደ መረጃው ማለፍ እንችላለን በቀዳሚነት ወደ መለከተው መረጃ እናልፋለን የኢትዮጵያ መንግስትና የትግራይ ኃይሎች የተፈራረሙ ስምምነት ተግባራዊ ካልሆነ አሜሪካ ማዕቀብ ልትጥል እንደምትችል በፕሪቶሪያ ና በናይሮቢ የተደረጉ ድርድሮችን በቅርብ የተከታተሉ አንድ ከፍተኛ የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ባለስልጣን አስጠነቀቁ ባለስልጣኑ ይህን ያሉ ትናንት ማክሰኞ ዳር 6 2015 በቴሌኮንፈረንስ ለጋዜጠኞች በሰጡት ዘለቅ ያለ መግለጫ ነው ማንነታቸው ንም ሆነ ከየት ሆነው መግለጫም እንደሰጡ ከመግለጽ የተቆጠቡት እኚህ ከፍተኛ ባለስልጣን የአሜሪካ የአፍሪካ ቀንድ የምስራቅ አፍሪካ ልዩ ልኡክ ማይክ የትግራይ ተደራዳሪዎችን ከናይሮቢ ወደ መቀለ ይዘው በተጓዙበት ወቅት ከህዋት ሊቀመንበር ዶክተር ደብረ ጽዮን ገብረ ሚካኤል ጋር መገናኘታቸውን ተናግረዋል ልዩ ልኡኩ ወደ አዲስ አበባ ከተመለሱ በኋላ ጠቅላይ ሚኒስቴር ዶክተር አብይ አህመድ ና ምክትል ጠቅላይ ሚኒስቴር ደመቀ መኮንንን ጨምሮም ከፍተኛ የኢትዮጵያ ባለስልጣናት መገኘታቸውንም አረጋግጠዋል ሁሉንም ይህንን ስምምነት ተግባራዊ ለማድረግ ያላቸውን ጽኑ ቁርጠኝነትና የፕሪቶሪያው ቋሚ ግጭት ማቆም ወደ ዘላቂ ሰላም እንዲያመራ ጽኑ ፍላጎታቸውንም ደግሞ ገልጸዋል ሲሉ ልዩ ልዑኩ ከአዲስ አበባ ና ከመቀለ ባለስልጣናት አወንታዊ ምላሽ እንዳገኙም አስረድተዋል ማይካመር በትናንቱ የአዲስ አበባ ቆይታቸው ከአፍሪካ ህብረት ኮሚሽን ሊቀመንበር ሙሳፋቂ ፋቂ ጋር ተገናኝተው በፕሪቶሪያ ና ናይሮቢ በተደረሱበት ስምምነቶች ላይ አሜሪካ ስለምታደርገው ቀጣይ ድጋፍ መነጋገራቸውን ባለስልጣኑ ጠቁመዋል በትናንቱ ጋዜጣዊ መግለጫ ለአሜሪካ የውጭ ጉዳይ ሚኒስቴር ባለስልጣኑ ከቀረቡላቸው ጥያቄዎች ውስጥ በትግራይ የሚገኙ የኤርትራ ወታደሮችና የአማራ ልዩ ኃይል አባላት የተመለከተው ይገኝበታል ሁለቱ ኃይሎች ከትግራይ ለቀው የመውጣት አዝማሚያ እያሳዩ ባለመሆኑ አሜሪካ ተጨማሪ ማዕቀብ የመጣል አማራጭን ትከተል እንደሆነ ለተጠየቁት ባለስልጣኑ አወንታዊ ምላሽም ሰጥተዋል የስምምነቱ የኤርትራ ወታደሮችን ብቻው ሳይሆን በአሁኑ ወቅት በትግራይ የሚገኙ የአማራ ልዩ ኃይሎችና የአፋር ሚሊሻን እንዲያወጡ ጥሪ ያቀርባል ያሉት የአሜሪካ የውጭ ጉዳይ ሚኒስቴር ከፍተኛ ባለስልጣን የኢትዮጵያ መንግስትና የትግራይ ባለስልጣናት መውጣታቸውን ለማረጋገጥ ቁርጠኛ ናቸው ብለዋል እነዚህ ኃይሎች ከትግራይ ካልወጡ አሜሪካ ስምምነቱን መከበሩን ለማረጋገጥ ማዕቀብ ልትጥል እንደምትችል ባለስልጣኑ ለጋዜጠኞችም ተናግረዋል እንደ ፖሊሲ መሳሪያ ዩናይትድ ስቴትስ ሁል ጊዜም የማዕቀብ አማራጭ አላት ያሉት የውጭ ጉዳይ መስሪያ ቤቱ ከፍተኛ ባለስልጣን ይህንን አማራጭ መቼና እንዴት ልትጠቀም እንደምትችልም ማስረድተውታል ባለስልጣኑ በሰባዊ መብቶች ሰቶች ጠያቂ የሆኑ ተዋናዮች ተጠያቂ በማድረግ ረገድ ይህ ስምምነት መከበር ለማረጋገጥ በሚደረግ ጥረት ማዕቀብ ለመጣል አናመነታም ሲሉ አገራቸው ልትወስድ የምትችለውን ጠበቅ ያለ እርምጃ በግልጽ ተናግረዋል ሌላኛው መረጃችን ደግሞ የተመለከተ ጉዳይ እናንተ የመሰል ናችሁ ለረፍት እንጂ ጥያቄያችን መቋጫም አግኝቶ ትግል ሳያበቃ አይደለም የወልቃይት ጠገሪ ነፍጥ ገና ይጠብቀናል እንጂ አይወርድም እኔ በዚህ ዕድሜ ጋቢ ለብሼ ከዘራ ይዤ ቤተ ሲሄድ ነበር የሚያምርብኝ ነገር ግን አሁንም በዚህ ዕድሜ ጠመንጃ ተሸክሜ የምታዩኝ የወልቃይት ጠገዴ ትግል መቋጫውን ገና ስለሆነ ነው ጥያቄው ልባት ሲያገኝ እናንተም በሙሉ ልብ ወደ ልማታችሁ እኔም ከዘራ ይዤ ጋቢ ለብሼ የሚሄድ ይሆናል ሲሉ ኮሎኔል ደመቀ ዘውዱ የወልቃይት ጠገዴ ሰቲት ሁመራዞን ምክትል አስተዳዳሪና ሰላምና ደህንነት ኃላፊም ተናግረዋል የወልቃይ ጠገዴ ህዝብ ሲኖርም በምክንያት ሲሞትም በምክንያት ነው አሁን እየተዳደርን ያለ በምንፈልገው የበጌ ምድር አማራ ማንነት ነው በዚህ እንቀጥላለን በህግ ጥያቄ ያለው ካለ በህግ ይጠይቀን በህዝብ ፍላጎት መሰረት እስከሆነ ድረስ አስተዳደራችንም ድሮም በነበረው አሁንም ባለው ይቀጥላልም ብለዋል አቶ እሸቴ ደምለው የወልቃይት ጠገዴ ሰቲት ሆመራ ዞን ዋና አስተዳዳሪ ሌላኛው በፌዴራል ተዳደሩ እያለም አካል አለ ወይ ተብሎ ከተሳታፊዎች ለተነሱ ጥያቄዎች ምላሽ የሰጡት የዞኑ የፖለቲካ ዘርፍ ኃላፊ አቶ ዋኘው ደሳለኝ እንዴ ሲሉ ይመልሳሉ ፌዴራል የመንግስት አወቃቀር እንጂ ማንነት አይደለም እኛ ፌዴራል የሚባል ማንነት የለንም ከጥንትም ጀምሮ የመጣና ያደገ ማንነታችን የበጌ ምድር አማራ ስለሆነ በዛ ፍላጎታችን ነው መተዳደር የምንፈልገው ስለዚህ ቀጥታ በፌዴራል ስር ሁኑ ያለን የለም በቀጣይም ያለ ህዝብ ፍላጎት የሚለን አይኖርም ብዬ አስባለሁም ሲሉ ተናግረዋል የወረዳችን ዘማቾች መንግስት ሰራተኞችና መላው ህዝባችን ከኋላ ደጀን እስከፊት ዘመቻ በመሳተፍ ሁለት ዓመት ሙሉ ያለ መሰልቸት በመፈጸማችሁ ገድል ኮርተናል ቀጣይም እናንተን ይዘን ብዙ ታሪክ እንሰራለን ሲሉ አቶ ጌታሆን ብርሃኔም የጠገዴ ወረዳ ዋና አስተዳዳሪም ተናግረዋል በጥቅምት 6 2015 በወልቃይ ጠገዴ ሰቲት ሁመራ ግንባር ለቆዩ የጠገዴ ወረዳ ዘማቾች አቀባበልም ተደርጓል በአቀባበሉም ከዘማቾችና ና ከተመረጡ የህዝብ ተወካዮች ጋር በጋራ የዞንና የወረዳ አመራር ባሉበት ስለ ወቅቱ የሀገራችን ሁኔታ በተለይ ስለ ወልቃይት ጠገዴ የቀጣይ ትግል ውይይትም ተደርጓል የተወደዳችሁ የቻናላችን ቤተሰቦች ያቀረብ ያቀረብነው መረጃ የተከታተላችሁትን ይመስላል በሌላ መረጃ ደግሞ እስከምንገናኝ ድረስ በያላችሁበት መልካም ጊዜ የተመኘው ለቻናላችን አዲስ ከሆናችሁ የሳብስክራይብ ምልክቱን በመጫን በቤተሰብ ተሆኑ ዘንድ ግብዣችን ነው ሰናይ ጊዜ